እንጀራ ባላል ከሚስቲ ጋራ ከድሮ ከዚህ ከሚስቲ ጋራ አልበላ መጀመሪያ ምንም ነገር የለንም ከብት ነው የምንከተለው ነተከልኩት ከዛ አንዱ ፓፓያ 150 ፍሬ ያዘ እንደድሮ አራት አመት ስድስት አመት የሚጠበቁ ፍሬዎችን በአንድ አመት በሚደርሱ ላይ መተካት አለብን ባለፈው አመት ብቻ ከደቡብ ኦሞ ከ15000 ቶን በላይ ኤክስፖርት አድርገናል ድምሩ ጤቱ ኢትዮጵያን ይቀይራል ብዬ ነው ማረጋው ይሄ እርሾ ነው ነገን የተሻለ ለመኖር አብዝተው ይተመኙ ዛሬ ይሰራሉ ይደክማሉ እነዚህ ብርቱ እጆች ያካባቢው ሙቀት ሳይበግራቸው ለተሻለ ለውጥ ይታትራሉ ከዚህ በፊት አልመተው የማያውቁትን የግብርና ምርቶች በማምረት ላይ ናቸው ወጣቱ አርሶ አደር በደቡብ ኦሞ ዞን በማሌ ወረዳ የካትባኮ ቀበሌ ኗሪ ነው ከዘመናዊ የፍራፍሬ ምርት ጋር የተዋወቀው በቅርቡ ነበር ምርቱ የሚያስገኘው ጠቀሜታ ከፍተኛ መሆኑ ወደ ዘርፉ ቀድሞ እንዲገባ አስችሎታል። መደበኛ ሰብሎችን በአካባቢው ያለሙ እንደነበር የተናገረው ወጣቱ አርሶ አደር በቅርቡ የጀመረው የፍራፍሬ ልማት ወደ ዘመናዊ የግብርና አስተሳሰብ እንዲገባ እንዳስቻለው ይገልጻል። እንተዘው በፊት እነዚህ የሰራት ያለው በቆሎ ነበር። ተዘውጭኛል ያለ ነገር ሰርተ ያናቀም። ነገር ግን አንድ ጊዜ የግብርና መጥቶ በስልክ የነገር አሳየ በፎቶ ማለት ነው። በፎቶም ተሳይና እንዳይዘር መጥቷል በቶስ ተጠቃም ተሆናል ከበቆሎ ከሚኒማ ታክልት ይሻላል ያደስ ነው ይዘር ስለሆነ ወስል ብሎ አማከረ ልጁ ብዙ ወለብ ተነስተ ነበር አገር ላይ ያልተለመደ ነገር ስለሆነ አይጠቅምም እንደዛ ያሉ ነበር እግዚአብሔር ይመስገን እንት እንደምታዩ ስሰራቸው ድክመት በበዛኝም አሁን እኔ ውጤቱን ስደርስ በጣም ደስ የሚል ነው አንድ ፋፋ አንድ ግሩ እስከ 100 ፋፋ ልሸከም የሚችል ነው ብሎ በስልክ ያሳየው ሲያሳዩ እነተከልኩት ከዛ አንዱ ፓፓያ ከነሱ ይበልጥ 150 ፍሬ ያዘ በጣም ከነሱ በቃ ኦቨር ስለሆነ በጣም ደስ ብያለሁ ያ ዋጋቸው እነሱ አንዱ እስከ 20 30 ሸጠርስን አንዱ ፓፓያ እስከ 50 ሸጫለሁ እስከ 60 ብርም ሸጫለሁ ስለዚህ በጣም ደስ የሚል ነው ሙዝ ፓፓያ እንዳከባበኛ አከባቢ የተለመደ አልነበረም አሁን በአዲስ ይሄ አሁን ተግባራዊ የተደረገው 1.5 ሄክታር ላይ ነው ይሄ ፓፓያ የተተከለው ይሄን ያክል በስፋት አንድ ክላስተር አርጎ ፓፓያን ከመትከል ሙዝን እንደዚህ ከማልማት አዳዲስ ኢኒሼቲቭ ሆኖ የሚተገበረ ነው ይሄ አሁን ላይ በሚታየው ሐምሌ ወር ላይ ነው የመጣው 2014 ከዚህ እስከ አሁን ባለንበት ድረስ የደረሰው 6ኛ ወር ላይ 2015 6ኛ ወር ላይ ለምርት ለገበያ ማቅረብ የተጀመረ ፓፓያ ነው ተቀበሉ አመረቱ ትልቁ ጥይት ማየት ጀምረናል መነሳሳት ፈጥሯል አሁን በተለይ ፓፓያ ሙዝ ላይ አቮካዶ ላይ ያለው ነገር እጅግ ተስፋ ሰጪ ነው ብሎ መውሰድ ይቻላል ፓፓያ ወደ ገበያ ማስገባት ጀምሯል ይሄ ደግሞ ተጨማሪ ፍላጎት እንዲመጣ መነሳሳት ፈጥሯል በወጣቱ በአካባቢው ህብረተሰብ ለካ ይሄ ያለ ነው የትራብ ነው በሬታችን ለካ ይሄን ማብቀል ይችላል ማለት የጀበረበት ሁኔታ አለ ያው እጪ ያጠቃለለ እዚህ ማሳ ያወጣውት እስከ 400 ሺህ አውጥቻለሁ ሁለት ዙር ከዚህ አዲስ አበባ ጋርመንት ጭኛለሁ ጥሩ ተሽጧል ለሌሎችም ደግሞ ለማስተማር እንዲተክል ብዙ ነገር ያደረኩ ነው ቋሚ እዚህም ሰርተኛው ነው መስራ 27 ልጆች አሉ ቋሚ ከኔ ጋር አንድ ሄክታር ላይ በቆሎ ቢያርሲ አንድ ሄክታር ላይ በቆሎ ቢያንስ 10 ኩንታል ከሆነ 10 ኩንታል በ3 ሺህ ብር ሳይወደ ብር ቢለውጥ ቲማቲም አሁን አንድ ሄክታር ላይ በአንድ ዙር ቢያንስ 100 ሳጥን ቢጭን ባሁን ዋጋስ ከ500 ሺህ ብር ነው በ3 ሺህ ብር አሁን 10 ኩንታል ቢያባዛ 30 ሺህ ብር ነው የመንግስት በመጣው ዘርም ቦን ሌላ ለአዲስ ኢንዱስትሪ ልጆች ሁሉ ያው ገቢም አይቶ ትርፉን ለሎ አይቶ ሁሉ ወጣቶች አሁን ለመስራት በጣም ይልናቸው ከፍት ናቸው እንዱም እናንተ ባተነግሩም እኔ ባይነግርም ራሱ ለመስራት በጣም በቃ ልባቸው ተከፈተ ብዙ ልጆች አሉ ስለዚህ አሁንም ቦን እነሱ እንደሰራ እነሱ አበረታታለሁ ሰፊ መሬት በርካታ ወንዞች ከፍተኛ ቁጥር ያለው የሰው ሀብትና ግብርና መር ፖሊሲ ያላት ኢትዮጵያ ሀብቷ ሳይታይና ከግብርና ዘርፍ ማግኘት ያለባትን ሳታገኝ ዘመናት አልፈዋል ኢትዮጵያ
በተፈጥሮ ሀብት ይታደለች የበርካታ ወንዞች ባለቤት ናት። ወንዞችን ለልማት በመዋል በመስኖ ስራ የተለያዩ የግብርና ምርቶችን በማምረት በርካታ ትሩፋቶች ተገኝተዋል። ለዚህ የአረንጓዴ አሻራ መርሃ ግብር አንዱ ማሳያ ነው። እንደ ሀገር የበጋ መስኖ ልማት ስራ ከተጀመረ ሰነባብቷል። አትክልትና ፍራፍሬ ለማምረት ታቅዶ ወደ ተግባር ተገብቷል። በዚህም አያሌ ለውጦች ተመዝግበዋል። በግብርናው ዘርፍ ያለውን እምቅ ሀብት ለመጠቀምና በምግብ ራስን ለመቻል በርካታ ስራዎች እየተሰሩ ይገኛል። በአትክልትና ፍራፍሬ ልማት የተሻለ ምርት ለማምረት በመላ ሀገሪቱ እየተሰራ ሲሆን በደቡብ ኦሞ ዞን በፍራፍሬ ልማት የፓፓያ፣ የአቮካዶና የማንጎ ምርትን ለማሻሻል በተከናወነው ተግባር አበረታች ውጤት ማስመዝገብ ተችሏል። በዞኑ ለተመዘገበው የፍራፍሬ ልማት ለውጥ የ30/40/30 ፕሮጀክት ተጠቃሽ ነው። የኦሞ ወንዝን በመጠቀም በፍራፍሬ ልማት ህይወታቸውን እየመሩ የሚገኙ አርሶና አርብቶ አደሮች የልማት እንቅስቃሴ ወደሚገኝበት ደቡብ ኦሞ ዞን አቅነተን ለዚህ ሁሉ ልማት መነሻ የሆነው የ30/40/30 ፕሮጀክት ምንድን ነው ስንል ጠየቅን። ፍራፍሬ ላይ 30/40/30 የሚል ፕሮጀክት ተጀምሯል። በተጀመረ መሰረት እኛ ወረዳ ላይ በዋናነት ሙዝ፣ ፓፓያ፣ ጥማትም እነዚህ ናቸው በዋናነት የተጀመሩት። ከነዚህ አንጻር የመጀመሪያው ላይ ፓፓያ ምርት በሰፊው ተጀምሯል። በመቀጠል ሙዝ ልማትም በነዚህ በዋናነት አሸከር ቀበሌ ላይ እንደዚሁ ጀምረናል። 30/40/30 የአዲስ እይታ የአዲስ ሳቤ ውጤት ነው። ኮንሰፕቱ ምንድን ነው ከተባለ ለአንድ ቤተሰብ 100 የፍራፍሬ ዛፍ እንዲኖረው ማለት በሶስት ዓመት ይህ በመጀመሪያ ዓመት 30 ችግኝ፣ በሁለተኛ ዓመት 40 ችግኝ፣ በሶስተኛው ዓመት 30 ችግኝ፣ በሶስት ዓመት 100 ችግኝ እንዲኖረው ማድረግ ነው። ይሄ ለምን አሰባችሁ ካል ስልት ነው። በአንድ ዓመት አቅም ካለ 100ንም ይችላል 200ንም ይችላል። መሬት ካለ አቅም የመግዛት አቅም ካለው ሁሉንም በአንድ ዓመት ይችላል። ይህን ክልከላ የለው። ዋናው ግን ይሄ ፕሮግራሙ ሚኒመም ግን አንድ ሰው ሊኖረው ይገባል። በደቡብ ኦሞ ዞን የሚገኙ አርሶና አርብቶ አደሮች ከዚህ በፊት በአካባቢያቸው የፍራፍሬ ምርት አይለማም በማለት መሬታቸውን ጾም ሲያሳድሩት ቆይተዋል። ዛሬ ግን በበረሃማነቱ የሚያውቁት ቀያቸው አረንጓዴ ገጽታን ተላብሶ ሲመለከቱ ያሳለፉትን ጊዜ በቁጭት ወደ ኋላ ማሰባቸው አልቀረም። ይህ የሙዝ ማሳ እንደዚህ አይነት ልማት ባልተለመደበት በአርብቶ አደሮች መንደር ለመጀመሪያ ጊዜ ይለማ ነው። የሙዝ ማሳው በተለያዩ ጊዜያት በድርቅ አደጋ ለሚፈተነው ለአካባቢው ማህበረሰብ አዲስ የሰርቶ መለወጥ ባህልን አስተዋውቋል። የለመንገሳል ለግረ እን ለስለላ እጆ አለለስለላ ካጀ ይሁን ለያውን ኢርሻሙ እኔ መጀመሪያ እዚህ ነው የምኖረው፣ አርብቶ አደር ነኝ። ግን ይሄ እንደዚህ አይነት እርሻ የሚባለው ነገር አላውቅም። አላና እርሻ አርጋ አሁን እርሻ ካየው በኋላ ረቆባ ለቆደቂየ መጀመሪያ አሁን እንደዚህ ያሸረትኩ ሽርጥ አልነበረኝም። ለቆደዩ ይቅት ለቆዳ ቆዳ ነው የሚያሸርጠው፣ የፍየሎች ቆዳ ከአንጀሮ መንግስት ጎንጂ እርሻ ሽየ ዳግሪ እርሻ ሽየ ሙስየ ጎር አታግል አመተታል ሚ እግሪያ ሚ በባየ ሚ ትማትም ካሮት እግና ሉለያፍየ ከዛ በኋላ መንግስት እርሻ ሰጠኝ። ሙዝ ተከልኩኝ፣ የጓሮ አታክልት፣ ቲማቲም፣ ቃሪያ ይህን ሁሉ ዘራው። ይህን ሁሉ ሽጬ እንኳን ገቢ አገኘው። ከዛ ለውጥ እንደሆነ አየሁ። መጀመሪያ ልጆች አይማሩም ነበረ፣ እኔም ራሴ ለውጥ አላቅም ነበረ። ግን እኔም ተለወጥኩኝ፣ አየሁ። ልጆች የቀሩትን ለማስተማር ሞከርኩኝ። ኦምጫት የታራ ትምርቶ ዩፊ ሴል ልጆች አሁን ይማራሉ። ወነ ለውጦዬ ለውጥ አይቻለሁ፣ ተለውጠናል። አሁን ድሮ ጊዜ በከብቶችን ጭራ ተይዜ ወደ ሌላ ቦታ ሲሄዱ ወደ በራ ከዚያም ስለመኑ ምን ስትል በቃ ያው ለራብ ጊዜ ነበረ።
ከዚህ በኋላ ለካፕቶችን ጭራ ከዚህ ትቸ ከዚህ ግብርናው ከዚህ ወስቶ ይሄን ያሳየው ሙሱ አንተ ትከለና ውጤቱ ታገኛለ ብሎ ከዚያም እኔ ውሸት ብየና ይሄ ይርሻም አንተ ያዝ ወደፊቱ ከዚህ በአሪያ ላይ በጣም ጥቁረት ከዚህ አለ ተብሎ ዳክያም ታስተምሩ ዳክያም አይገባም ለነ አይምሮላ ለአይምሮላ አይምሮላይ ከዚያም በልብ ላይ ከዚህ አይቀበለም እንደስትል በቃ ያ ሙሱ ሲደረሱ ሙሱ ሲበላ ራብ ቀራና ወደ ቤተሰቦቹ ሁሉ ወደ ሰብስብ አደረጉና ከዚህ በኋላ አበልቼ ከዚህ በኋላ ይመስገን ብዬ ዳክያው ግብርናው ተምርቱን እየሰጣው ዳክ እውነት ነው ብዬ ዳክ ተቀብያለሁ ከተላካጅ ግብርኛ ሙጃጂ ፈያፈር ያቆምና መያቁ መጃናቆ ሙያሙይ አዎ ያስደስተኝ ነገር ምንድነው አንደኛው ከዞፊስ ዘዋወር አሁን በአንድ ቦታ መቀመጥ ነው አንድ ቦታ መቀመጥ ነው ሁለተኛው ደግሞ ከሚያገኘው ፍራፍሬ ራስን እየበላው በሰብም ያስበላው ከዛ ደግሞ ወደ ገበያም ያቀርብኩኝ በጣም ያስደስተኝ ነገር እሱ ነው መጀመሪያ ምንም ነገር የለንም ከብት ነው የምንከተለው አሁን ግን መንግስት እንደዚህ አይነት ነገር ሙስ መስራት አለበት ሱይዝ መለወጥ አለበት መለወጥ አለባችሁ ሲል ለኛ እርሻ ሰጣ መሬት ሰጣ መሬት ከሰጣ በኋላ ችግኝ ከላይ አመጣ ችግኝን ተከል ከዛ በኋላ ጥቅሙን አናቀም ዝም ብለን እንግዲህ ሙስ ሲባል አይተን ነው እንጂ ችግኝን ዝም ብለን ስንተክል ካደገ በኋላ ፍሬው ከሰጣ በኋላ አየን ከዛ ፍሮን መብላት ጀመርን ስንበላ ጥሩ እንደሆነ አየን ሁለተኛ ደግሞ ፍሬውን እንኳን የደረሰውን ሽጠን ለራሳችን ለልጆቻችን ደፍተር መግዣ እንደገና ለራስ ለልጆቻችን ልብስ መግዣ አገኘን ድሮ ግን ራስ ከብት ብቻ ነው የምንጠብቀው ከብት ጠብቀን እንግዲህ ከብት ካልሸጥን በቀር ሌላ ብር የምናገኘው ነገር የለም ግን አሁን ይሄን ሙስ ካሳደግን በኋላ ምርት ካገኘን በኋላ ከብቶችን እንኳን አረፉ እኛ በሙስ ብቻ ነው የምንተዳደረው ጠቃሚ ፕሮጀክት ነው ያው ቆላማ አካባቢዎችም ያው አርብቶ አደር ለመለወጥ የመጣ ፕሮጀክት ነው እንደ አካባቢያችን ያው አርብቶ አደር በመሆናችን መጠን ከብቶች ያው ድርቅ ሲመጣ ከብቶች ሩቅ የሆኑ ቦታዎች ይሄዳሉ የተወሰነ ሴቶች ደግሞ ሰዎች ሰፈራቸውን ይሆናሉ ያው ወጣቶች ብቻ ነው ከከብቶች ጋር ሳርና ግጦሽ ፍለጋም ይሉ ስለዚህ እንዳጠቃላይ አሁን ይሄን ስራ መፈጠሩ በጣም ጥሩ ነው ምክንያቱም ጎን ለጎን ነው የኛ ሰዎች አርብቶ አደሩን እስከ መሆን ድረስ ጎን ለጎንም በእርሻ እየተሳሰሩ ከዚህ በፊትም ያው ለብዙ ዘመናትም እየሰሩ ነው ስለዚህ ይሄም ራሱ የሙዝ ልማትም ገብቶ ከማርባት ልክ ወደ ግብርና መርፍ የሆኑት ነገሮችን በደም እየገቡ ነው የማሽላና ተለያዩ በቆሎች ናቸው ብዙን ጊዜ ሲያዘወትሩ የነበረውና በእንደዚህ አይነት የፍራፍሬ ችግኞች ላይ ይሄን ያህል እንትን አልነበራቸውም ልምድም አልነበራቸውም ነገር ግን ይሄ ከጀመረ ጀምሮ እየታያለው እጅግ በጣም መልካም ምክንያቱም ፍራፍሬ ለምግብነት ይጣቀማሉ ከዛ በተረፈ ለእን ፍራፍሬ ምርቷን ሲያለማ ሲያዩት በጣም ነው ተደስተው ነው በተሻለ መልኩ ለውጦ ራሳቸውን ለውጦ ይሄንን ለውጠት የበቁ ብዙ ማህበረሰቦች በዚህ በ30 በዚህ በሁለት አመት ውስጥ ያየነበት እና የተጠቀሙበት ደረጃ ነው ያለው ባለፈው አመት ብቻ ከደቡብ ኦሞ ከ15000 ቶን በላይ ኤክስፖርት አድርገናል ማለት ነው ይሄ ለሀገር ኢኮኖሚ እጅግ በጣም ከፍተኛ ጠቀሜታ ያለው ስራ መስራት ጀምረናል እንደዚህ አይነት ሀብት ያመነጭ አልነበረም አሁን ነው እነዚህ አይነት ሁኔታዎች እየተፈጠሩ እየመጡ ያለ በዞኑ ለመጀመሪያ ጊዜ ተሞክሮ ውጤታማ ሆኖ የሚታየው የፍራፍሬ ምርት አርብቶ አደሮች ይደርስባቸው የነበረውን እንግልት ቀንሶ በአንድ ተሰባስበው ስለ ስራቸው ለመምከርና ማህበራዊ ህይወታቸውን ለማጠናከር አስችሏቸዋል። ከብት ማርባትን የኢኮኖሚያቸው መሰረት አድርገው የሚኖሩ የማህበረሰብ ክፍሎች አማራጭ የገቢ ምንጭ ለመፍጠር እጃቸውን ለልማት ዘርግተዋል። አመት ሙሉ የማይነጥፈውን የኦሞ ወንዝ በመጠቀም
ቀድመው ወደ ተግባር የገቡ አርብቶ አደሮች የዘሩት ዘር ፍሬ አፍርቶ ተጠቃሚ መሆን ችለዋል። ቀሪ ምርታቸውንም በስስት በመጠባበቅ ላይ ናቸው። አንደኛ ተጠቀምነው ድሮ እንደዚህ አይነት ልሽ ዳስ ነው ይበነ ምን ኖሮ ይሄን እርሻ ካለመን በኋላ ሙስ ካፈራን በኋላ ከዛ ከትንሹ ጎጆ ዳስ ነው ይበ ተቀይራናል። አሁን ግን ቆርቆሮ ቤት አለኝ። ሁለተኛ ራሳችን ድሮ እንደዚህ አይደለም ምን ለብሶ ቆዳ ነው እንደዚህ አሽርጠን ምን ለብሶ ነገር ግን አሁን ይሄ ነገር እንደዚህ በማገኘታችን ልብስ ለብሰን ተቀይረናል። ከዛ በተረፈ እንግዲህ አንዳንድ የሚያስፈልጉት ለራሴ ለቤቴ ቴሌቪዥን አለኝ። ልጆችን ትምህርት አስገብቼ ደብተር ገዝቼ ጫማ ገዝቼ ነው። ይሄን ኖርማል ነው ብዬ እንዳልክ መንግስት ያመሰገነው ነው። ጥሩ ነው። ከዚህ ያም በአርበቶ በጫካ ላይ ከዚህ ተመለሱ ብያለሁ። ልጆችን አብሉ፣ አለብሱ፣ ጫማ ግዙ፣ ለውጡ። እንደ እኔ ለወጥኩ እንደ ለቀለማ የለወጥኩ ለውጡ ብዬ እያስመርኩ አትክልትና ፍራፍሬ ስናለማ ገቢው ከእንስሳት ብቻ ሳይሆን ሌሎችም የገቢ ምንጮች አሉ የሚለውን መልእክት ያስተላልፋል ማለት ነው። አሁን አርሶ አደሩ ቁጭ ብሎ ይህን ውሃ እያጠጣ ስሩን እየተንከባከበ አጠገቡ ለማሽላ እየዘራ እያረመ ከአረሙ ወስዶ መኖ አድርጎ ለጥጃዎች እየሰጠ ለከብቶች እየሰጠ አጠገቡ ላይ ወተት ላም አስቀምጦ ለሕፃናት ወተት እየሰጠ ስለዚህ ማልቲ ዳይሜንሽናል የሆነ ጥቅም ይሰጣል። ተንቀሳቅሶ ሩቅ ቦታ እንዳይሄዱ ጉልበታቸውም እንዳይባክን ለግጭትም እንዳይዳርግ ይረዳቸዋል። ኢኮኖሚያቸው እያደገ እንዲላ በኦሞ ወንዝ የሚለማውን የፍራፍሬ ልማት ውጤታማነቱን በተግባር የተመለከቱ አርብቶ አደሮች ነገን አሻግረው እንዲመለከቱ መንገድ ጠርጎላቸዋል። የሚያጠግብ እንጀራ ከምጣዱ እንደሚባለው በዞኑ እየለማ ያለው የፍራፍሬ ምርት እንደ ሀገር የራሱ ፋይዳ አለው። ዜጎች በምግብ ራሳቸውን ከመቻል ባለፈ የአኗኗር ዘይቤያቸውን ቀይሯል። የተመጣጠነ የአመጋገብ ስርዓትን በመከተል ጤናማ ማህበረሰብ መፍጠር አስችሏል። በድሮ ከዚህ በእንጀራ ላይ ቆም በወጥም ከዚህ ላይ ቆም በጭራሽ ጎንፎ ከዚህ ይገነባል፣ ይበላል፣ አረራ ይጨምራል፣ ይበላል፣ ዝናብ ይለው ከዚህ ይበላል። አሁን ለሽሮ ይገዛል፣ ለመኮረኒ ይገዛል፣ ኡርስ ይገዛል፣ ያቀርባል። ባለቤቱ ያቀርባለች። በላለሁ እንጀራ በላለሁ ከሚስቴ ጋራ። ከድሮ ከዚህ ከሚስቴ ጋራ አልበላም። አሁን ከሚስቴ ጋራ አብረ ከዚህ እየበላ ነው። አብረን ከዚህ አንድ ሳኒ ከዚህ እየበላ ነው። ይሄ ጥሩ ለውጥ አለ። ከቤት ውስጥ ምን አለ? ቴሌቪዥን አለ፣ ተለውጭ አለ። ከቆርቆሮ ቤትም አፈር ቤት ነበረ። አፈር ቤቱ አፈርቼ እንደውም ከቆርቆሮ ቤት ነው አለ። አመጋገብ ድሮ ጠዋት ጠዋት ጀምሮ ጠዋት እንኳን ሾፍሮ ብንጠጣ እስከ ማታ ድረስ ካገኘን ምግብ ካገኘን እንበላለን፣ ግን ካላገኘን የለም። አሁን ነገር ግን ይህን ለውጥ ካየን በኋላ እኛ ጤፍ እንገዛለን፣ ጤፍ እንበላለን። ሁለተኛ ደግሞ እንደ አታክልት አይነት እዚህ ካልዘራን እንደ ጎመን አይነት ድንች አይነት እዚህ ማሳ ላይ ካልዘራን ከከተማ እንገዛለን። ልክ አሁን እንግዲህ ሚሳ ቁርስ እንበላለን፣ ምሳ እንበላለን፣ መክሰስ እንበላለን፣ እራት እንበላለን። ምክንያቱ የእኛ ልጆች ተመጣጣኝ ምግብ ነው የሚበሉት፣ እንደ ድሮ አይደለም። የተሻለ መረጋጋት እየተፈጠረ ኑሮም እየተለወጠ አለባበስ እየተለወጠ አመጋገብ እየተለወጠ የሚተኙት እቃ እየተለወጠ ልጆቻቸው ማስተማር እየጨመረ እንደሚሄድ ኋላ ቀሪ የሆኑ ይሄ እንደው ያላደገ ያልሰለጠነ ሰው የሚጠቀሙት ነገር ነው ብለን የምናስባቸው ነገሮችን እየራቁ የተሻለ ነው የሚባሉ ነገሮችን እየተለማመዱ የሚሄዱበት ሁኔታ እየፈጠረ ነው ያለውና አድቫንቴጁ እጅግ በጣም ብዙ ነው። የተመጣጠነ ምግብ ማለት አእምሮ የበለጸገ ትውልድ መገንባት ማለት ነው። ጤናማ ትውልድ መገንባት ማለት ነው። ዘንድ ገቢ ያደገ ትውልድ ማምጣት ነው። ከዛ ተስፋ ያለው ይሄን አረንጓዴ ግሪን እያየ ተበትኖ እዚህ ምዛም በየቀኑ በየወሩ ከቦታ ቦታ ይጓዛጓዘ የነበረው አርብቶ አደር ተረጋግቶ ሴትል አድርጎ እንዲኖር ጊዜውን፣ ጉልበቱን፣ መሬቱን ምርታማ እንዲያደርግ የራሱን ሆነ አስተዋጽኦ አበርክቷል። ድምር ውጤቱ ኢትዮጵያን ይቀይራል ብዬ ነው የማደርገው። ይሄ እርሾ ነው። ከቅርብ ጊዜ ጀምሮ ተግባራዊ መሆን የቻለው የፍራፍሬ ልማት አርብቶ አደር የማህበረሰብ ክፍሎች ከምግብ አልፎ ገቢ የሚያመነጩበት እንዲህ አይነት ቋሚ ልማት ላይ ተሳታፊ መሆናቸው ኑሯቸውን ከማሻሻል ባለፈ የቁጠባ ባህልን እያሳደጉ መሆኑ ሌላው በአርብቶ አደሮች ላይ የተፈጠረ ለውጥ ነው።
በዚህ በትንሽዋ መኖ እራሳችን እናለማለን የኛ ከብቶች ተርቦ ወደ ሌላ ቦታ እንዳይሄዱ እዚህ በዚህ በመኖ እንመግባቸዋለን የደረሰው አንስተን እንሸጣለን በመካከለኛ የሞኖ ብቻ እናስቀራለን ለዛ ወደ ላይ ወደ ታች አንመላለስ ወደ 40 ግን ሰዎች ሲመጣ ነጋዴዎችን ሲመጣ ከዚያ ሲጫሩ 10 ከዚያም አገኛለሁ 10 ሳገኙ አምስት ሺህ ከዚያም ወደ ይገዛል አምስት ሺህ ከዚያም ወደ ፓንክ ቤት አስገባለሁ ይሄን ጥሩ ነው ቢየን ዳክያው የደፋ ነው አሁን ሰርቼ ይሄንን ለብቻ ነው ሌላ ከዚህ ስራተኛ አልቀጠረም ብቻ ሰርቼ እንዳውከ ብቻው ከዚያም የገዛው ለልጆችን ትብርት አስገብቼ ደብተር ገዝቼ ጫማ ገዝቼ ነው ሚያቆዲያ ቆል ማይክሮ ዩብረክለይ ያለ ደብተር ማይክሮ አቆ ካነገት እለ ኤላግሪያ ማይክ ባንግ በታ አዲስያ አረ ባንግ ደርሎ ያብረክለላ አምላ ማይብረክለላ አሁን እዚህ ከዚህ ከጥቅማ ጥቅም ከሚያገኘው መጀመሪያ ላይ ማይክሮ ነበረኛ ጋር ያለ ማይክሮ ቆጥባለው አሁን ግን ባንክ ከተከፈተ በኋላ ወደ ባንክ አዛወርኩ ከሁለቱ ላይ ነው እኩል ነው የሚጥሎ ያን እዛ ላይ አንድ ጊዜ ከማሽላ እንኳን ምርት ቢያገኝ የማሽላን ማይክሮ ቢያረክ ከሙስ ደግሞ የሚያገኘው ባንክ በት እንደዛ ነው የሚቆጥበው ኢኮኖሚያቸው ያደገ እንደ ገቢ ያገኙ ናቸው አንድ ሰው ኢንዲቪጁዋሊ በአንድ አመት ጊዜ ውስጥ ከ35000 ብር በላይ ሴቭ ማድረግ ይችላል ይሄ በጣም ቀላል ነገር አይደለም። የ30 40 30 የፍራፍሬ ልማት ፕሮጀክት ያርሶና አርብቶ አደሮችን ህይወት ሊቀይሩ የሚችሉ የተሻሻለ ዝርያ ያላቸውና ባጭር ጊዜ ምርት መስጠት የሚችሉ የፍራፍሬ ምርቶችን በማቅረብ በኩል እያደረገ ያለው ገዛ ይበል የሚያሰኝ ነው። ዘርፉ በጥናትና ምርምር እንዲሁም በባለሙያ ሲታገዝ ደግሞ ውጤቱ አመርቂ መሆኑ አያጠራጥርም። እንደ ኮሌጅ በዚህ በ30 40 30 ላይ ከኮሌጅም አልፎ ለማህበረሰቡም የድርሻውን እየተወጣን ነው የምንገኘው። እንደ ድሮ 4 አመት 6 አመት የሚጠበቁ ፍሬዎችን በአንድ አመት በሚደርሱ ላይ መተካት አለብን። በበሬ በምን በሚደረጉ ነገሮች እንግዲህ በዘመናዊ ነገሮች መቀየር ያለባቸው ነው። አሁን እኛ ጋር የ8 ወር ላይ የሚደርሰውን ፓፓያ ወረፋው በጣም ከፍተኛ ነው። አንዷ ገበያ ላይ ወደ 250 የምትሸጠው እኛ ደግሞ ዲስካውንት አድርገን 100 ነው የምንሸጠው። አንደኛ ያ ብሩ መቀሰነሱ ብቻ ሳይሆን ጀስት እንትን ጋራንቲድ ነው። ኦሬዲ እኛ ቴስት አድርገን ሰርተን እኛ ጋር ማይተን ሌላው ጋር አይተን ስለምንሸጥ ማለት ነው። ስለዚህ ከኛ የምትጠበቀው ምንድነው? ግብርናው ሳቢ እንድሆን በጣም ውጤታማ የሆኑ ነገሮችን ማቅረብ አለብን። ያን ደግሞ መደገፍ አለብን። ሪስኩን መቀነስ አለብን። ምክንያቱም ግብርና ምግብ ነው፣ ግብርና ህይወት ነው፣ ግብርና ኦክሲጅን ነው በሚለው መቀየር አለብን የሚል ሐሳብ አለ። እንደ ሀገር በተያዘው የአረንጓዴ አሻራ ስራችን ዋና አቅጣጫ በሚበሉ ዛፎች ይሁን የሚል አቅጣጫ አለ። ይሄ አቅጣጫ አሁን ለጀመርነው የኛ 30 40 30 ትልቅ ጉልበት ነው፣ ትልቅ አቅም ነውና በዚህ አመትም እንግዲህ ይሄን 30 40 30 ለማሳካት ከ67 ሚሊዮን በላይ የተለያዩ የፍራፍሬ ችግኞች እየተባዙ ነው ያሉት። ይህ በክልሉ የተጀመረው የ30 40 30 የፍራፍሬ ልማት ፕሮጀክት በሀገራችን ለተጀመረው የአረንጓዴ አሻራ መርሃ ግብር ከፍተኛ አቅም ፈጥሯል። ትግበራው ከግለሰብ አልፎ በተቋማትና በእምነት ስፍራዎችም ለመተግበር መታቀዱም እንደ ሀገር በምግብ ራስን ለመቻል የሚደረገውን ጥረት ለማገዝም ከፍተኛ ጉልበት አለው። አምና ወደ 530 ሺህ ችግኝ አዘጋጅተን በዩኒቨርሲቲ ውስጥ እና ከበሌሎች ካምፓሶች ዋና ኦቶና የሚባል ካምፓስ አለ፣ ዳውሮ ካምፓስ አለ። በእነዚህ ከ25 ሺህ ችግኝ በላይ ተክለናል ዊዝን ዘ ካምፓስ። ከክልሉ መንግስት ጋር በመሆን ደግሞ በአንድ ጀምበር 10 ሺህ የአቮካዶ ችግኞችን ተክለናል። በዩኒቨርሲቲ ደረጃ ግቢውን አይታችሁታል። በዚህ 3 አመት ውስጥ ፕራይመሪሊ ለመማር ማስተማር አካባቢውን ምቹ ከማድረግ አንጻር የአካባቢ ጥበቃ ጋር በተያያዘ፣ ሁለተኛ ቀጣይ ደግሞ ለአግሮ ፕሮሰሲንግ የሚሆኑ ችግኞችን አዘጋጅተን እስካሁን ድረስ ባለው ከአንድ ሚሊዮን በላይ ችግኞችን ተክለናል። ተቋማት የህብረተሰብ ተቋማት አሉ፣ ማለት የእምነት ተቋማት አሉ፣ የመንግስት ተቋማት አሉ። ከእምነት ተቋማት መስጂዶች አሉ፣ አብያተ ክርስቲያናት አሉ። መስጂዶች የቤተሰብ የሆኑቱ 100 ለአንድ የቤተሰብ መስጂድ 100 የፍራፍሬ ዛፍ፣
የማህበረሰብ ደሞ ለሆኑቱ ከ1000 እስከ 10000 የፍራፍሬ ዛፍ ለቤተ ክርስቲያናት ስፔሻሊ ከቀብር ቦታ ውጪ ሆኑ ጥላዙ አጥር ዙሪያ ግቢ ከግቢ ውጪ ያሉ አካባቢዎች በሙሉ እንደኚህ የእምነት ተቋማት በሚኒመም 10000 የፍራፍሬ ዛፍ እንድኖራቸው ሌላኛው የመንግስት ተቋማት ናቸው የመንግስት ተቋማት ከትምህርት ቤቶች ከነርሰሪ እስከ ዩኒቨርሲቲ ከጤና ኬላ እስከ ስፔሻላይዝድ ሆስፒታል የገበሬ ማሰልጠኛ ማዕከላት እነኚህ ተቋማት አብዛኛው አጥራቸው ግቢያቸው ክፍት ነው ባዶ ቦታ ነው ያለው ምንም ነገር የለበትም ስለዚህ ተቋማቱ የገቢ ምንጭ መሆን አለባቸው የምግብ ምንጭ መሆን አለባቸው ስነግብ ምግብ ምንጭ መሆን አለባቸው በዞኑ የሚገኙ አርሶና አርብቶ አደሮችን በዘላቂነት ድርቅን እንዲቋቋሙና የተሻለ ኑሮ እንዲኖሩ ለማድረግ የአካባቢያቸውን የተፈጥሮ ጸጋ ወደ ልማት የመቀየር ተግባር ወሳኝ ጉዳይ ነው። ካርብቶ አደርነት ወደ አትክልትና ፍራፍሬ አልሚነት እየተሸጋገሩ የሚገኙ የዞኑ አርሶና አርብቶ አደሮች ስራቸውን በማስፋት ይበልጥ ተጠቃሚ ለመሆን ያላቸውን ተስፋ የውሃ መሳቢያ ፓምፕና ሌሎች ተግዳሮቶች ወደ ኋላ እንዳይጎትተው በትኩረት እየተሰራ ነው። እንደ ራስ ችግር አርጋዩት ሶስቱ ነገሮች ናቸው አንደኛ ፓምፕ አስፈልጋል ትልቅ ፓምፕ ኤ ፓምፕ አሁን 3 ኢንች ነው 3 ኢንች አይበቃኝ ለዚህ ማሳ ለታችኛው ኤ ማሳ ሁለት ቀን እንደምጣጣው ጉርጋድ ስለሆነ አይሞላም ውሃ እንደዛ ነገሮች ለመስራት ፓምፕ ትልቅ ፓምፕ 4 ኢንች ነው ከዛ በላይ ፓምፕ ትልቅ ፓምፕ አስፈልጋል ሁለተኛ ደግሞ ነዳጅ ነገሮች ያስፈልጋል ሶስተኛ ደግሞ መሬት አስፈልጋል እነዚህ ሶስት ነገሮች ናቸው የኢርሻ መሬት ተሰጥቶናል ድንገት ወደ ሌላ ቦታ እንዳንሄድ እንዳንሸጋገር ቀጥታ አንድ ቦታ ላይ ቁጭ ብለን እንድንለወጥ ማስተካከል የሚፈልገው ቀጥታ ሞተር አለ ይሄ ፓምፕ ዋይ የሚሰጣን ይሄን እርሻውን የሚያፈራን ምርትን የሚሰጣን ዋለ እሱ ሞተር ፓምፑ ዋ በሰንሰለት አይሰጥም ትክክለኛ ወደ ሌላ ቦታ እንዳንሄድ እንደገና እንድንለወጥ ክልልም ከፈለገ ቀጥታ ለዚህ ለፓምፑ ሶላር ቢደረግልን ቢሰጣልን ሶላሩ ቀጥታ 24 ሰዓት ሙሉ ለኛ ቢሰጣል ከዚህ የበለጠ ከትንሹ ወደ ትልቅ እንድንሸጋገር ጠይቃለሁ ይሄ በጣም ጥሩ ነው መረቱ ከዚህ አለ ወንዙ አለ ዋል ባሽ ነው ነገር ግን ድካሙ የሰጣው ምንድናቸው ፓምፕ ነው ሁለተኛው ነዳጅ ነው ይሄ በራ ላይ ከዚህ ያው በጣም ወዲያው ከዚህ 30 ደቂቃ ሲቆዩ ይቃጥላል በራ ስለሆነ እቺን ዱቄት ስለሆነ ከዚህ ወዲያው ይቃጥላል ይጠፋል ዝናብ ከሌለ በቃ ይጠፋል እስከ አዋሳ ድረስ እንደቀ ሲፈልግ መተካ ከዚህ ሲፈልግ ይሉ ይወድቃል ያን ሰዓት ይራብ ይመጣል ፓምፖቻቸው በትንሹ ስለሚበላሽባቸው ለዛ ጥገና አቅም ስለሌላቸው የፓምፖች ጥገና እና አስተዳደር ማስተባበሪያ ጽፈት ቤት እዚህ ከፍተናል ፓምፖቹ እንዳይቆሙ በብልሽት ምክንያት ስራቸው እንዳስተጓጎል ለማድረግ የሚያስችል የቴክኒክ ድጋፍ የሚሰጥ ቲም አደራጅተን እዚህ አስቀምጠናል ይሄ በክልሉ መንግስት ፋይናንስ የሚደረግ ትልቅ ፕሮጀክት ኦፊስ ነው እዚህ ተቋቁሞ እየተሰራ ያለው ይሄ በቂ አይደለም የበለጠ ስኬል አፕ ለማድረግ ጥያቄያቸውን ለመመለስ ያው ዲማንዲንግ የሆነ ሁኔታ እየፈጠረን መጥተናል እሱን መመለስ የሚያስችል ስራ መስራት ይኖርብናል ጥያቄዎቹ ትክክል ናቸው እኛም ኦብዘርቭ ያደረግናቸው ናቸው የ30 40 30 የፍራፍሬ ልማት በደህነት የሚኖረው አርሶና አርብቶ አደር ማህበረሰብ መካከለኛ ገቢ ደረጃ እንዲደርስ ማድረግ ሲሆን በተለይም አዋጭና በገበያ ተፈላጊ በሆኑ የግብርና ምርቶች ላይ ትኩረት ሰጥቶ መስራት ሌላው የፕሮጀክቱ ተቀዳሚ ተግባር ነው። አርሶና አርብቶ አደሩ ማህበረሰብ ሙሉ ጊዜውንና የቤተሰቡን ጉልበት ከማሳ ዝግጅት እስከ ምርት አሰባሰብ አቀናጅቶ ከተጠቀመ ከዚህ በላይ ውጤት ማስመዝገብ ይቻላል። ውጤታማነቱ በተግባር መታየት የቻለው የፍራፍሬ ልማት በግብርናው ዘርፍ እንደ ሀገር ለማሳካት የተጀመረውን ስራ በመደገፍ በኩል ሚናው የጎላ ስለሆነ ወደ ሌሎች ክልሎችም ሊሰፋ ይገባል። በደቡብ የተጀመረው ኢኒሼቲቭ ነገ ወደ ኦሮሚያ መስፈተ ነው፣ ወደ አማራም ወስደ ነው፣ ወደ ቤንሻንጉል፣ ጋምቤላ፣ አፋር፣ ሶማሌ አድርሰ ነው። ከደህንነት ጋራ ያለን መስተጋብርን ምናቋርጥበት ይሆናል ብዬ አስባለሁ አምናለሁ። ምክንያቱም ደህንነት የኛ ጠላት ነው ብሎ ሰው ማመን አለበት። ይሄን ካመንን 3430 በእውቀት በእምነት በጽናት ከሰራ ነው በርግጠኝነት የኢትዮጵያን ብልጽግና
የኢትዮጵያና ኢትዮጵያውያንን በተለይ የወጣቶችን ስደት ከገጠር ወደ ከተማ ከከተማ ወደ ውጭ የሚከደው ስደት ቀይረን ስደት ከከተማ ወደ ገጠር ሊሆን የሚችልበት ጊዜ ሩቅ አይሆንም የሚል የጸና እምነት አለኝ ምልክቶቹም ይሄን ስለሚያሳዩ ማለት ነው።